የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለበት ወታደራዊ መረጃ ሰአቱን ጠብቀን ይዘንላችሁ ቀርበናለ ላይክ በማድረግ ማድመጥ እንድትጀምሩ አለም ኢራን በድሮውን ስትጠበቅ በኒኩሌር መጥታለች የእስራኤል አሜሪካና መካከለኛው ምስራቅ ዛሬ በሰሙት ነገር ደንግጠዋል ሩሲያና ኢራን የኒኩሌር ፕሮግራም ትብብር ስምነት መፈራረማቸው እየተዘገበ ይገኛል አለም ስለ የበቀል ጥቃት እያወራ ባለበት በአሁኑ ሰዓት ኢራን ማንም ደፍሮ ጫፏን የማይነካት ሀያል ነገር ለመሆን ቀርባለች የአያቶላ ኢራን የኒክሌር ቦምብ ሊኖራት ጫፍ ላይ ትገኛለች የአሜሪካ ወታደራዊ ጠበብትና የምርምር ተቋማት ኢራን እስከ አመቱ መጨረሻ ድረስ የራሷን የኒክሌር ኃይል ልታውጅ እንደምትችል በዛ ሌለት ይፋ አድርገዋል ከሚጠበቀው ከአሜሪካ ምርጫ ውጤት በፊት ያልተጠበቀው የኢራን የኒክሌር ባለቤትነት ይታወጃል ብለዋል እናም ኢራን በ2024 መጨረሻ አስረኛዋ የኒክሌር ሀገር ልትሆን ትችላለች ሲሉ አስጠንቅቀዋል በዚህ መሃል ኢራን የኒክሌር ፕሮግራሟን ለማጠናከር የሩሲያን እርዳታ እንደጠየቀችና ከሞስኮም እንደተስማማች ተዘግበዋል ይህም እውነት ስለመሆኑ የአሜሪካ የመረጃ ባለስልጣናት ለ ሲኤንኤን አረጋግጠዋል ቴራን ከአለመያን መንግስታት ጋር ዘላቂ የሆነ የኒክሌር ስምነት ማድረግ ስላልተሳካላት የሩሲያን ድጋፍ ለማግኘት ፈልጋለች ተብሏል ኢራን ተጨማሪ ኒክሌር ለማግኘት ለማግኘትና የኒክሌር ነዳጅ ለመፍጠር እርዳት ለማግኘት ሩሲያን እንደጠየቀቻት የመረጃ ምንጮቹ ጠቁመዋል ነዳጁ ኢራን የኒክሌር ኃይል ማመንጫ ጣቢያዎቻን እንዲያንቀሳቀስ ሊረዳትና ኢራን የኒክሌር መሳሪያ የማግኘት ጊዜን ይበልጥ ሊያፈጥነው ይችላል ተብሏዋል ይሁን እንጂ የኒኩሌር ስርጭት የሚያስከትለው አደጋ ነዳጁ የሚሰራበት ንጣፍ እንደሚለያይ ባለሙያዎች ለሲኤንኤን አጽኖ ሰጥተዋዋል እናም ሩሲያ ለመርዳት ተስማምታ እንደሆነም ግልጽ አይደለም ብለዋዋል እንዲሁ ሩሲያ ኢራን የኒኩሌር መሳሪያ እንዳታገኝ ከረዥም ጊዜ በፊት በግልጽ ስትቃወም ነበር ሲሉ ገልጸዋል ኢራን ከዚህ ቀደም በተደጋጋሚ የኒክሌር ፕሮግራሙ ለሰላማ ዓላማ ብቻ እንደሆነና የኒክሌር ጦር መሳሪያ ፕሮግራሙን በይፋ እንዳቆመች ተናግራለች ነገር ግን የአሜሪካ ባለሥልጣናት ኢራን የዩራኒየም ማበልጸቅ እንቅስቃሴ ከ2015 የኒክሌር ስምነት መለኪያዎች እጅግ አልፎ እንደሄደና ኢራን ለኒክሌር መሳሪያ የሚያበቃ ነገር ለማምረት የሚወስድባት ጊዜ ወደ ወራት እንዳጠረ ተናግረዋል በቅርቡ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢራን ፕሮግራም ወደፊት እየገሰገሰ መሆኑን በመናገር ህግ አውጪዎችን አስጠንቅቀዋል የባይደን አስተዳደር በኢራንና በሩሲያ መካከል ያለውን ማንኛውንም አዲስ ትብብር መስኮችን በስጋት እየተከታተለው ይገኛል የኢራን የኒኩሌር መሳሪያ ለማመንጨት የሚደረገውን ጥረት ሊያሳድግ የሚችል ማንኛውንም የሩሲያ ድብቅ እርዳታ በሩሲያ ፖሊሲ ላይ ትልቅ ለውጥ ያስከትላል ተብሏዋል ሩሲያ የኢራኒክ ፕሮግራም ለማደናቀፍ በሚደረገው ድርድር ውስጥ የተካተተውን ፒ5 ፕላስ 1 የሀገራት ቡድን አባልነት ግምት ውስጥ አስገባለ ተብሏል የአሜሪካ የብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት አድሪያን ዋትሰን በኢራንና በሩሲያ መካከል እየጨመረ የመጣውን ትስር ለማጋለጥና ተጠያቂ ለማድረግ ከአጋሮቻችን ጋር ስንሰራ ቆይተናል በማለት ተናግረዋል አሁን ፎክስ ኒውስ ባወጣው ሪፖርት ኢራን የኒኩሌር ቦምብ ባለቤት ለመሆን ከመቼም ጊዜ በላይ ቀርባለች ኢራን ኒኩሌር ባለቤት እንድትሆን አንፈቅድም ሲሉ የነበሩት እስራኤልና አሜሪካ በሰሙት ነገር ደንግጠዋል የአሜሪካ ወታደር ጠበብት ኢራን እስከ ዓመቱ መጨረሻ ድረስ የራሷን የኒኩሌር ኃይል ልታውጅ እንደምትችል በመናገር አሜሪካን አስጠንቅቃዋል ከአሜሪካ ምርጫ ውጤት በፊት ኢራን አስረኛዋ የኒኩሌር ሀገር ልትሆን ትችላለች ሲሉ ተናግረዋል ወታደር ጠበብት ለፎክስ ኒውስ ዲጂታል በሰጡት መረጃ ኢራን የአሜሪካ ፖለቲካ የወደፊት እጣ አስተማማኝ ባልሆነበት በዚህ ዓመት የኒኩሌር ባለቤት መሆኗን ማወጅ የምትችልበት ልዩ አጋጣሚ እንደሆነላ ተናግረዋል የህርቴጅ ፋውንዴሽን የውጭና የመከላከያ ፖሊሲ ጥናት ምክትል ፕሬዝደንት የሆኑት ጄምስ ካራፋኖ ኢራን የኒኩሌር ባለቤት መሆኗን ብታውጅም የባይደን መንግስት ምንም ሊያደርግ አይችልም ብለዋል በዚህም ኢስራኤልን ታስጨንቃታለች ትልቅ ስጋ ትፈጥርባትለች በማለት ተናግረዋል የባይደን አስተዳደር ወደ ሶስተኛው የዓለም ጦርነት መግባት አይፈልግም አይደል ብለው በመጠየቅ አንድ ቀን ገብቶ ኢራንን በቦምብ አይደበድብም ይህን አይፈጽምም እሷም ኢራን ይህንን ታውቃለች በማለት ተናግረዋል የባይደን አሳር ኢራን የኒኩሌር መሳሪያ ለማግኘት አፋፍ ላይ እንደሆነች በዚህ ዓመት በተደጋጋሚ ተናግረዋል የአሜሪካ ውጭ ጉዳይ ምስራ የሆኑት አንቶኒ ብሊንከን በሐምሌ ወር በአንድ የ ደህንነት ፎረም ላይ ኢራን ለኒኩሌር መሳሪያ የሚያበቁ ቁሳቁሶችን የማመንጨት አቅም ለማግኘት አንድ ወይንም ሁለት ሳምንታት ርቃ ሊሆን ይችላል ብለዋል አሜሪካ ኢራን ኒኩሌር መሳሪያ እንዳላት ወይንም ለመታጠቅ መቃረቧን የሚጠቁም ምንም የተረጋገጠ መረጃ የላትም አንድ የአሜሪካ ውጭ ጉዳይ ምስል ቃል አቀባይ ለፎክስ ኒውስ ዲጂታል እንዲህ ሲሉ ተናግረዋል ኢራን የኒኩሌር መሳሪያ እንድታገኝ ላለመፍቀድ ቁርጥ ያለ ውሳኔ አድርገናል እናም ይህን ለማረጋገጥ ሁሉንም የአሜሪካ ቅሞችን ለመጠቀም ዝግጁ ነን የአሜሪካው ፕሬዚደንት ጆይ ለሁለተኛ ምርጫ ላለመወዳደር ከወስኑ በኋላ ለኢራን ቁልፍ እድል ሰጥቷታል በማለት ተከራክረዋል ካራፋን አክለም ኢራን የኒኮይ መሳሪያ ቢኖራትም ወይም ባንራተም ምንም ለውጥ አያመጣም ሲሉ ተናግረዋል ኢራን አሁን የኒኩሌር ባለቤት መሆኔን አውጃለሁ በኒኩሌር የጦር መሳሪያ ራሴን እከላክላለሁ ልትል ትችላለች ይህ እርግጥ ነው ብለዋል እንዲህ ብላ የምትናገርና የኒኩሌር ጦር መሳሪያ የምትይዝ ከሆነ ራሷን መከላከል እንደምትችል ሀገራት ቢያውቁ የከፋ ይሆንባቸዋል ብለዋል የአሜሪካ የረሄድ ጥረታ ያወጡ ጄኔራል ቻርልስ ሙር በካራፋኖ ግምገማ ተስማምተዋል ነገር ግን ኢራን የኒኩሌር አቅም እንዳላት ማወጅ ና የኒኩሌር መሳሪያዎችን ውጤታ በሆነ መንገድ ማዘዋወር ና ሁለት ሙሉ በሙሉ የተለያዩ ነገሮች ናቸው ብለዋል በኢራን የተነገረ ማንኛውንም የኒኩሌር ባለቤት የመሆን አዋጅ ተከትሎ ወይንም የኒኩሌር የጦር መሳሪያ ውጤታ በሆነ መንገድ ፈትሾ ወደ ተሽከርካሪ ለማድረስ በሚያስፈልጉት የመጨረሻ እርምጃዎች ወቅት ኢስራኤል ወይንም አሜሪካ አንድ ላይም ቢሆን ይህ እንዳይሆን እርምጃ ሲወስዱ እናያለን ብሎ ማሰብ ምክንያታዊ አይመስለኝም ብለዋል ካራፋን ወይ መሳሪያ ውሎ አድሮ ሌሎች የኒኩሊየር መሳሪያዎችን ለመከላከል እንደሚያስችልም ሳይሸሽጉ ተናግረዋል ኢራን ኒኩሌር ቦምብ ባለቤት እንደሆነች ካወጀች ከአምስት ሰከንዶች በኋላ ሳውዲዎችና ቱርኮች እንዲሁም ግብፃዊያን እና ሌሎችም ሀገራት የኒኩሌር ባለቤት መሆን ይፈልጋሉ ብለዋል አክለውም በመሰረቱ የጦር መሰሪያ ፖለቲካዊ ውሳኔ ቢሆንም በጠቅላላው በቴክኒክ ሂደቶች የተዋቅረ ነው ብለዋልም በመጨረሻ ኢራን በዚህ ዓመት መጨረሻ በማንኛውም ጊዜና ሰዓት ላይ የኒኩሌር ባለቤት መሆን መቻሏን ልታውጅ ትችላለች በማለት አስጠንቅቀዋል ቴራን ከዓለም ሀያን መንግስታት ጋር ዘላቂ የሆነ የኒኩሌር ስምነት ማድረግ ስላልተሳካላት የሩሲያን ድጋፍ ለማግኘት ፈልጋለችም ተብሏል ኢራን ሩሲያ በዩክሬን በምታደረገው ጦርነት ለሞስኮ የጦር መሳሪያ አቅራቢ እንደሆነች ይታወቃል ኢራን ተጨማሪ ኒክሌር ቁሳቁሶችን ለማግኘትና የኒኩሌር ነዳጅ ለማፍጠር እርዳት ለማግኘት ሩሲያ እንደጠየቀች የመረጃ ምንጮች ገልጸዋል ነዳጁ ኢራን ኒኩሌር ኃይል ማመንጫ ጣቢያዎቿን እንዲያንቀሳቅስ ሊረዳትና የኢራን ኒኩሌር መሳሪያ ጊዜ ይበልጥ እንዲፈጥን ሊያደርገው ይችላል ተብሏል ይሁን እንጂ የኒኩሌር ስርጭት የሚያስከትለው አደጋ ነዳጁ የሚሰራበት ንጣፍ እንደሚለያይ ባለሙያዎች ለሲኤንኤን አጽኖ ሰጥተዋል አሜሪካ ና በተደጋጋሚ ኢራን የኒኩሌር ባለቤት ስትሆን ቁጭ ብለው እንደማይመለከቱና እርምጃ እንደሚወስዱ ሲናገሩ ሰንብተዋል በቀጣይ በኢራን ና በምዕራቢያን ባላንጣዎቿ መካከል ምን ይፈጠራል ወደፊት የምናየው ይሆን ይሆናል የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ ወታደራዊ መረጃ በዚሁ ተጥናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምክቱን በመጫን የኢትዮ ሚዲያ ቤተሰቡኑ የቀረበ መረጃ ከወደዳችሁ ደግሞ በላይክ ሼድ አሳዩን